በቀጣይ ቅዳሜ መጋቢት 3 ቀን 2014 ዓመተ ምህረት ከጧቱ 2 ሰዓት ጀምሮ የቅዱስነታቸው አስከሬን ከሃሌሉያ ሆስፒታል በክብር ወደ መስቀል አደባባይ ያመራል። በመስቀል አደባባይ ብፁዕ ቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ መላው የቅዱስ ሲኖዶስ አባላት፣ የመንግስት ባለስልጣናት፣ የጠቅላይ ቤተ ክህነት የድርጅትና የጊዜ መምሪያ ኃላፊዎች፣ ምእመናንና ምእመናት፣ ለዕለቱ የተዘጋጀው መርሃ ግብር ተከናውኖ ከተጠናቀቀ በኋላ በክብር ታጅቦ ወደ መንበረ ፓትርያርክ ጉዞ ማድረግ ይጀምራል። በመንበረ ፓትርያርክ ጸሎተ ወንጌል ደርሶ ልዩ የሐዘን መግለጫና መንፈሳዊ መልእክቶች ከተላለፉ በኋላ ወደ መንበረ ጸባዖት ቅድስት ሥላሴ ካቴድራል የክብር ሽኝት ይደረጋል። በዚያም ሌሊቱን በሙሉ ስብሐተ እግዚአብሔር ከነግህ ጀምሮ ጸሎተ ቅዳሴ ከደረሰ በኋላ በመርሃ ግብሩ መሰረት ብፁዕ ወቅዱስ አቡነ ማቲያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን ሊቃነ ጳጳሳት፣ ከውጭ አገር የሚመጡ የአኃት አብያተ ክርስቲያናት ተወካዮች፣ የእምነት ተቋማት መሪዎች፣ የመንግስት ባለስልጣናትና ኦርቶዶክሳውያን ምእመናንና ምእመናት በተገኙበት ሥርዓተ ቀብራቸው ይፈጸማል። ቅዱስ አባታችን ብዙ መናገር ሲችሉ ዝምታን መርጠው በጸሎት በአርምሞና በተጋድሎ በመቆየት በዚህ ተናጋሪ በበዛበት ዓለም ከፈጣሪ ጋር ብቻ መነጋገር መፍትሄ መሆኑን በሕይወተ ሥጋ ላለነው አስተምረውናል። ስለሆነም ቅድስት ቤተ ክርስቲያናችን በቅዱስነታቸው ረፍት ምክንያት ሐዘን ላይ የምትገኝ መሆኑን በመገንዘብ የቅዱስነታቸውን ሽኝት በወጣው መርሃ ግብር መሰረት ከፍ ባለ ክብር በፍጹም ኦርቶዶክሳዊ ጨዋነት ምድራዊ አሳብ ሳይገዛን ፍጹም በሆነ መንፈሳዊ ስርዓት ቅዱስነታቸውን እንድንሸኝ በረከት እንድንቀበል በቅድስት ቤተ ክርስቲያን ስም ጥሪያችንን እያስተላለፍን ማንኛውም አግባብ ያልሆነ እንቅስቃሴ እንዳይኖር በቅድስት ቤተ ክርስቲያናችን ስም አጥብቀን እናሳስባለን።